ሀገር ናት ኢትዮጵያ። ሀገራችን የቀደመውን ጠብቀውና አዲስም አክለውበት ለመጪው በሚያስተላልፉ ተተኪ ወጣቶች እየተመራች እየተገነባች የ21ኛው ክፍለ ዘመን አብሪ ኮከብ ለመሆን ብቅ ባለችበት የለውጥ ዘመን ላይ መንፈስ በመስራት ህዝብን የማንቃት ሚናቸውን በአግባቡ ለመወጣት በስፋት ደፋ ቀና ሲሉ ፖለቲከኞች የኔ ሐሳብ ካልሆነ ሞቼ ገኛለሁ ከሚል ኋላ ቀር አስተሳሰብ ተላቀው በሐሳብ ለእልና በማመን በሰላማዊ መንገድ በመታገል በአገልጋይነት መንፈስ መንቀሳቀስ ሲችሉ በስፖርትና በኪነጥበብ አሪያነት ተቀባይነትና ተሰሚነት ያላቸው መሪዎች እንደ አደይ አበባ ፈክተው ሲገኙ ያን ጊዜ ነው ሀገር የተሳካ ጉዞ መጓዝ የምትችለውና ከከፍታዋ ላይ በክብር የምትሞሸረው። የዛሬቱ ኢትዮጵያ የትናንትናዎቹን አባት እናቶቻችንን ሳይሆን የዛሬዎቹን እኛ ልትመስል የተዘጋጀች ናት። ስለዚህም የምንፈልጋትን ሀገር ቀድመን መምሰልና መሆን የሚገባን መጀመሪያ እኛው ራሳችንን። የተረከብናትን ኢትዮጵያ አለመውደድ መብታችን ነው። የምናስረክባትን ኢትዮጵያ ዛሬ ላይ አስውበን መቅረጽ ግን ግዴታችን መሆኑን ለአፍታም ቢሆን መዘንጋት የለብንም። የበለጸገች የጋራ ቤታችንን ለልጆቻችንን ማድረስ የምንሻ ከሆነ ዝርፊያውንና የመጠላለፍ ፖለቲካን ትተን ተክተንና ታጥቀን በጋራ መስራት ይኖርብናል። እኩልነትና ሰላም የሰፈነባት ኢትዮጵያ እውን ሆና ለማየት የምንመኝ ከሆነ ዘርና ሃይማኖት መሰረት አድርገን ሌሎችን አናጥቃ። እንደራሳችን ሁሉ ለሌሎች ሰላምና እኩልነት ታጥቀን እንስራ። ስኬታችን በሌሎች ውድቀት ውስጥ ሳይሆን በጋራ እድገታችን ውስጥ ይገኛልና። ሰው አንድ ጣቱ ቢታመም ሙሉ አካሉ ወደ ሐኪም ቤት ይሄዳል። አንድ አካሉ ታሞ ሌሎች ጤነኛ ሊሆኑ አይችሉም። ከመካከላችን ማንም እስከተጎዳ ድረስ ሁላችንም እንጎዳለን። አንዱ እስከተጠቃ ድረስ ሁላችንም እንጠቃለን። አንዱ እስከተፈናቀለ ድረስ ሁላችንም እንፈናቀላለን። አንዱ እስከሞተ ድረስ ሁላችንም እንሞታለን። ለዚህ ነው ለሁላችንም የምትወን ውብ ሀገር በመደመር መገንባት አለብን የምንለው። ማንም ቢሆን ኢትዮጵያን ለብቻ የሰራኋት እኔ ነኝ ሊል አይቻለውም። ኢትዮጵያ በሁላችንም ላብና ደም የተሰራች ቤታችን በመሆኗ ባለቤቶቿም ሁላችንም ነን። ትናንት የሁላችንም አባት እናቶች ለዚህ ሀገር ደማቸውን ገብረዋል። ዛሬም ሁላችንም አዲስቷን ኢትዮጵያ በጋራ ልንገነባ ይገባል። ኢትዮጵያም ዛሬ የተላበስነው ማንነትና ሀገራዊ አንድነት እንዲኖረን አድርጋ እኛን ሰርታናለች። እንኳን ዛሬ በሕይወት ቆመን ይቅርና ሁላችንም ካለፍን በኋላም ቢሆን ኢትዮጵያ ኢትዮጵያ ሆና ትቀጥላለች። ክብራትና ክብራን ኢህአዴግ ከዳር እስከ ዳር ያሉ ኢትዮጵያውያን የሚሳተፉበት ድርጅት እንዲሆን በጽናት መስራት ይጠበቅብናል። ፓርቲያችን በታሪክ አጋጣሚ የአራት ድርጅቶች ጥምረት ሆኖ ቢመሰረትም አጋር ፓርቲዎችን ወደ ግንባሩ ለማስገባት ፍላጎት እንደነበረው የሚታወቅ ነው። ሆኖም ጉዳዩ ሳይሳካ ለረጅም ጊዜ ቆይቶ
በአስረኛው ጉባኤ ወቅት ይህ ጉዳይ ተጠንቶ መቋጫ እንዲያገኝ አቅጣጫ ተቀምጦ የነበረ ቢሆንም ከጉባኤ በኋላ የነበረው ሀገራዊ ሁኔታ ይህን ለመከወን የሚያስችል ስላልነበረ ጥናቱ ተጠናቆ ለዚህ ጉባኤ ሊቀርብ አልቻለም። ነገር ግን ከዚህ በኋላ ለጉዳዩ ትኩረት በመስጠት ባጭር ጊዜ በማጠናቀቅ ኢህአዴግ የሁሉም ኢትዮጵያዊ ዜጎች ድርጅት መሆን እንዲችልና አመራር ወይም ሊቀመንበር የመሆን መብት እያንዳንዱ ዜጋ እንዲኖረው ከዚያም አልፎ በኢህአዴግ መሪነት የሀገሪቱ ጠቅላይ ሚኒስትር የመሆን እድሉን እንዲጎናጸፍ ይህ ጉባኤ የተለየ አቅጣጫ ያስቀምጣል ተብሎ ይጠበቃል። ይህን በማድረግም ኢህአዴግን እንደ ሲያሜው የሁሉም የኢትዮጵያ ህዝቦች የፖለቲካ ፓርቲ ማድረግ የሁላችንም ኃላፊነት ይሆናል። የጀመርነው የፖለቲካ ምህዳርን የማስፋት እንቅስቃሴ ለይስሙላ የምናካሂደው ባለመሆኑ አጠናክረን እንገፋበታለን። የሐሳብ ብዝሃነትን መቀበል የብሔር ብሔረሰብ ብዝሃነትን የመቀበልን ያህል ለሀገራችን ሰላምና ብልጽግና የግድ አስፈላጊ ነው። በተፎካካሪዎቻችን ሐሳብ ላንስማማ እንችላለን። የሚያሻግረን አዋጭ አማራጭ ግን ሐሳብ እንዳይፈስ ማገድና ድምጻቸውን ማፈን ሳይሆን በሰላማዊና ህጋዊ መንገድ ታግሎ ሐሳባቸውንም በላቀ ሐሳብ አሸንፎ መውጣት ብቻ ነው። በመሰረቱ ዴሞክራሲ ማለትም የምንፈልገው ሐሳብ እንዲሸራሸር መፍቀድ ብቻ ሳይሆን የሌሎችም ሐሳብ እንዲደመጥ በማድረግ በህዝብ ውሳኔና ምርጫ ተደማጭነትን መቀዳጀት ማለትም ጭምር ነው። ወርቅና ወርቅ ቅቡን የሚፈትነው እሳት ደግሞ የህዝብ ዴሞክራሲያዊ ምርጫ ብቻ ይሆናል። የተከበራችሁ የዚህ ጉባኤ ታዳሚዎች፣ በአዲሱ የለውጥ እንቅስቃሴያችን የጨበጥነው ፖለቲካዊ አቋም ያለፈውን ከማፍረስ የሚነሳ አይደለም። ወደንም ጠላንም አረረም መረረም ያለፈው መንገድ እዚህ ድረስ አምጥቶናል። ለነመልሰው አንችልም። የኛ ስራና ድርሻ ስለተናንቱ አብዝቶ መጨነቅና መጠበብ ሳይሆን ነገን በጥንቃቄ መገንባት ነው። አንድ ታዋቂ የፖለቲካ ሰው እንዳለው ማንንም ያለፈ ታሪኩን የማስተካከል አቅም የለውም፣ የወደፊቱን መገንባት ግን ይችላል። በመሆኑም ይህንን ተገንዝበን ቁርሾችን በመፍታት የወደፊት አብሮነትን በማረቅ ላይ ማተኮር ይኖርብናል። ብንስማማም እንኳን ትናንትናን መቀየር አንችልም። ነገር ግን ነገን አስወን በመስራት ለልጆቻችን ማስረከብ እንችላለን። እንደ ሀገርና ህዝብ በብዙ ስብስብ ችግሮች መከበባችን ይታወቃል። ችግሩ የሀገርና የህዝብ መጻኢ ዕጣ ፈንታ በታሪክ ብቻ አይወሰንም። የተደረገውን በመደጋገምና አዲስ ነገርን በመጣ ቁጥር እንዳልተገራ ፈረስ ያዙ ይልቀቁኝ በማለት ለውጥን የምንገዳደር ከሆነ ሀገራችን የምትመኘውን ፈጣንና ሁለንተናዊ ለውጥ ማረጋገጥ አንችልም። ዓለም በውሃ ሲዋኝና በረቂቅ ህዋስ ውስጥ ገብቶ የተሰወረውን የህይወት ምስጢር ለመረዳት ሲታትር እኛ ከለመድነው የእንፉቅ ጉዞ ጥቂት ፈቅ ለማለት በመከርነ ቁጥር ይህማ አይሆንም አይደረግም ካል በዚያው በኋላ ቀርነታችን አረንቋ ውስጥ ተዘፍቀን ለመቅረት ለመወሰናችን ማረጋገጫ ነው። ለስልጣኔ የሚመጥን ዋጋ ለመክፈል ካልተዘጋጀን
ስልጣኔ ውድ ነው ካልክ ኋላ ቆርነትን ሞክረው የተባለው ይደርስብናል። አሁን ተክተን በመስራትና ነቅተን በመገስገስ አዲስ ታሪክ መስራት የምንጀምርበት ታሪካዊ የዘመን አካፋይ አንጓላይ እንገኛለን። መልካም ምኞት ሳይሆን ንቁ ተሳትፎ፣ ጥረት ብቻ ሳይሆን ፍጥነት፣ ፍጥነት ብቻም ሳይሆን ብልሃት፣ ብልሃት ብቻም ሳይሆን አብሮ መስራትና መደመር ያስፈልጋናል። የተከበራችሁ የጉባኤ ተሳታፊዎች፣ እንደ ኢትዮጵያ ላለችና ፈርጀ ብዙ ብዝሃነትን ለተላበሰች ሀገር ፌዴራሊዝም የተሻለ የአስተዳደር ስርዓት ነው። የፌዴራል መንግስት አወቃቀሩ ደግሞ የሀገሪቱን ታሪካዊና ነባራዊ ሁኔታ ግምት ውስጥ ያስገባ መሆን ይኖርበታል። ክልላዊ አስተዳደርን ከብሔር ማንነት ጋር ሳናምታታ ማስተናገድ ከቻል እንደኛ ሀገር ላለ ነባራዊ ሁኔታ ፌዴራሊዝም ተመራጭ የአስተዳደር ስርዓት መሆኑ አያጠያይቅም። ነገር ግን ክልላዊ አስተዳደሮች በክልላቸው የሚኖሩትን ሁሉንም ግለሰቦችና ህዝቦች በእኩልነት የሚያስተዳድሩ መሆናቸውን ለአፍታም ቢሆን መዘንጋት የለባቸውም። ይህ ሲሆን ዜጎች በየትኛውም የሀገራችን ክፍል ያለ ስጋት ተንቀሳቅሰው መስራትና ሀብት ማፍራት የሚያስችላቸውን ትምምን ስለሚያገኙ አብሮነታችን ይበልጥ እየጠነከረ የምናስባትን ጠንካራ ሀገር መስራት እንችላለን። በኢትዮጵያ የፖለቲካ ትርክት ውስጥ የብሔር ማንነትና ኢትዮጵያዊ ማንነት እስካሁን ድረስ ሚዛን ጠብቀው መሄድ አልቻሉም። ሁለቱም ማንነቶች እንደሚተባበሩ ማንነቶች ሳይሆን እንደሚተካኩ ማንነቶች የማየት ዝንባሌ ተፈጥሮ ቆይቷል። በቀጣይ ግን እነዚህን ሁለት ማንነቶች ሚዛን አስጠብቀን ለማስቀጠል የህዝብ ለህዝብ መድረኮች፣ የባህል ትውውቆችና ሌሎች ህብረ ብሔራዊነት ኢትዮጵያን የሚያሳዩ እሴቶችን ከፍ ከፍ ለማድረግ ርብርብ መደረግ ይኖርበታል። በዋናነት ትኩረታችን ከዓለም ጋር እንጂ እርስ በርሳችን ሊሆን አይገባም። ከዓለምም ጋር ስንፎካከር በመጠፋፋት መንፈስ ሳይሆን ለሁላችንም የምትሆን የተሻለች ዓለምን በመገንባት በቀና መንፈስ ላይ መሆን ይኖርበታል። እርስ በርስ ግን ከመደመር የተሻለ አማራጭ የለንም። መደመር ሁሉም የየራሱን ጥንካሬ ይዞ ከሌሎች ጥንካሬ ጋር በማዋሃድ የበለጠ ጠንካራ ህዝብና ሀገር የመፍጠር ሁነኛ አቅጣጫና መንገድም ነው። ማንኛችንም ብንሆን በተናጠል ከሁላችን በላይ ልንሆን አንችልም። ሁላችንም በሌላ ሰው ሊተካ የማይችል እምቅ አቅም አለን። የሁላችንም መሰባሰብ በተናጠል ሰርተን ከምናገኘው ድምር በላይ የሆነ ብርቱ አቅም መፍጠር ያስችላል። ተፈጥሮ ጸንታ የምትኖረው በውስጧ ልዩነት ለሌላት አይደለም፣ ፍጡራን በመደመር ስለተባበሩ እንጂ። ከተራራ ይልቅ ተራራ አናት ላይ የተቀመጠ ኩራዝ በቁመት ይልቃል የሚለው ብሂልም ይህንኑ የመደመርና የአብሮነት እሳቤ አክስፎ የሚያሳይ እውነታ ነው። ክብራትና ክብራን፣ በፖለቲካዊም ሆነ በኢኮኖሚያዊ መስክ እንደ ሀገር እያጋጠመን ያሉት ቀውሶች መንስኤ ብቻ ሳይሆን ማስተካከያ መፍትሄውም በብዙ ገጽታው ከተላበስነው ወቅታዊ የሞራልና የግብረ ገብነት ደረጃ ጋር የተሰናሰለ ነው። ዝርፊያና ሌብነት፣ ጥላቻና ቂመኝነት፣ ዘረኝነትና ስግብግብነት ምንጫቸው የሞራል እና የግብረ ገብ ደረጃ መስቀጥ መሆኑ አያጠያይቅም። የሥራ ፍቅርን፣ የሰው ክብርነትን፣ ፍትህን፣ ዴሞክራሲያዊ አመለካከትን፣ የሐሳብ ልዕልናን እንዲሁም ሰላምና እኩልነትን የማስረጽ
የማረጋገጥ ሂደት በሞራልና በግብረገብ ደረጃው በወደቀ ማህበረሰብ ውስጥ የሚታሰብ አይደለም። ዘሩ ምንም ያህል ምርጥ ቢሆን መሬቱ የማያበቅለው ከሆነ ዋጋ የለውም እንደሚባለው፣ በይቅርታና በእርቀ ሰላም በፍቅርና በመደመር መሻገር የምንሻ ከሆነ አስቀድመን የህሊናና የሞራል ተሐድሶን እንደ ግለሰብ እንደ ማህበረሰብና ህብረተሰብ የማረጋገጥ ኃላፊነታችንን በሚገባ መወጣት ይኖርብናል። የምንናፍቃት ሀገር የዚህ ስኬታችን ውጤት እንደሆነችም ማስተዋል ይገባል። በመሆኑም መሪዎች፣ አስተማሪዎች፣ የእምነት አባቶች፣ የሀገር ሽማግሌዎች፣ ወላጆች፣ ታዋቂ ሰዎች፣ ፖለቲከኞችና የጎሳ መሪዎች ሁሉ በንጹህ ህሊና፣ በሞራል ልዕልና፣ በስነ ምግባር፣ በሀገር በወገን ፍቅርና በአገልጋይነት ስሜት በቃልና በግብር ምሳሌዎች ሆነን ህዝባችንን ከጥፋት መታደግ ይኖርብናል። መልካም በመልካም አስተዳደር መስክ የቆልነልነውን ችግር ተራራ ደፍረን ልናየው ይገባል። ችግሩን የመልካም አስተዳደር ችግር እያልን ማሽሞርሞኑ ከችግራችን አያወጣንም። ችግሩ መልካም አስተዳደር ከማስፈን በላይ በመሆኑ የመጥፎ አስተዳደር መስፈን ብለን በግልጽ ስሙ ጠርተነው የማይታለፍ ቀይ መስመራችንን ማስመር ይጠበቅብናል። ዜጎች መታወቂያ ለማውጣት፣ ሕክምና ለማግኘት፣ መሰረታዊ የኑሮ ግብዓቶች በገዛ ገንዘባቸው ለመሸመት የሚያዩትን እንግልት የመልካም አስተዳደር ችግር ብሎ ማለሳለስ ችግሩን ማሳነስ ይሆናል። የመጥፎ አስተዳደር መስፈንን ተተግኖ የሀገራችን ቀዳሚ አደጋ የሆነው ሌብነትም ሙስናና የክራይ ሰብሰብነት በሚል ገራገር የዳቦ ስሞች ማንቆለጳጳሱን ትተን ሀገር የሰረቀን ሌባ ሌባ የምንልበት ሞራል በቁርጠኝነት መገንባት አለብን። በመጨረሻም ጉባኤው ከላይ ከተመለከቱት አንኳር የድርጅታችንና የህዝባችን መሰረታዊ ጉዳዮች በመነሳት ባለፉት ወራት በማህበራዊ በፖለቲካዊም ሆነ በዲፕሎማሲያዊ መስኮች ያገኘናቸውን ድሎች በማስቀጠል በኢኮኖሚው ዘርፍ ላይ ይበልጥ በማተኮር የሥራ አጥነትን መቀነስ፣ የማምረት አቅምን ማሳደግ፣ የዜጎች የኑሮ ደረጃን ማሻሻልና የህግ የበላይነትን ማረጋገጥ ላይ ትኩረት ሰጥቶ የሚመክር ሲሆን በተለይ ሀገራዊ ሰላምና እድገት ተሳስረው የሚረጋገጡበትን አቅጣጫ በግልጽ በማስቀመጥ እንደሚጠናቀቅ ያለኝን መልካም ምኞት እየገለጽኩ ለጉባኤው መሳካት ከፍተኛ አስተዋጽኦ ያበረከቱትን አካላት በተለይም ደህዴንና የአዋሳ ከተማ ህዝቦች በሙሉ ልብ እያመሰገንኩ የኢህአደግ 11ኛው ድርጅታዊ ጉባኤ በይፋ መከፈቱን አበስራለሁ። ኢትዮጵያ በልጆቿ ጥረትና ህብረት ታፍራና ተከብራ ለዘላለም ትኖር። ዘላለማዊ ክብር ለትግሉ ሰማዕታት። ፈጣሪ ኢትዮጵያና ህዝቦቿን አብዝቶ ይባርክ። አመሰግናለሁ። Thank you.